የግፈኞች ደስታ። ኔሮን የተባለ ጽጋብ ያሰከረው መብሉ የሰው ስጋ፣ መጠጡ የሰው ደም ነው። ከተማ ሲቃጠል ኩራት የሚሰማው፣ የሕፃናት ዋይታ የሚያፍነከንከው፣ የጥንቷን ሮማ ያስለቀሰ እርሱ። እናም የሮማ ሕዝብ ንጉሡን መረቀው። የንጹሐን ስቃይ ሰቆቃ እሪታ፣ ካበለጸጋችሁ ከሰጣችሁ ደስታ፣ የግፉን ብርጭቆ ዋንጫውን ጨብጡት፣ የሞቱን አተላ ገፈቱን ተጋቱት። ፍትህን ደፍጥጡ፣ ፍለጡ፣ ቁረጡ፣ የኋላ የኋላ ከጣፈጠ ወጡ ብሎ መረቃቸው። ይቅናችሁ ጨፍጭፉን እስክትቀበሉ የኋላ ድንበሩን፣ ሞቱን አውጁበት በየቀየው መንደሩ፣ የደም ዛሩ ይውጣ ለጠቋር ዘይጅሩ። ካበለጸጋችሁ ከሰጣችሁ ደስታ፣ የሕፃናት ለቅሶ የምስኪናን ዋይታ፣ ቤተ ክርስቲያኑን መስጊዱን አቃጥሉት፣ መንደሩን አመሱት፣ ቀየውን አጋዩት። እንደ አጋግ ሃይማኖት ማኅፀን ቅደዱ፣ ከዲያብሎስ በግብር እንድትዛመዱ። የትኛው ግፍ ይሆን የትኛው ግፍ ይሆን ሥራ ላይ ያልዋለው፣ ከግፍ ሁሉ ልቆ ጭካኔው ያየለ፣ በጊኔስ መዝገብ ላይ ያልተመዘገበ የትኛው ግፍ ይሆን ለዚህ የቀረበ? በእንደዚህ ከሆነ የደስታችሁ ሙላት፣ ጸጥ አርጉት መንደሩን፣ ሕይወትን ቅጠፏት። ገጀራውን ሳሉ፣ ሰይፉን ምዘዙ፣ ጉግማን ጉጉን ላኩ፣ ጭፍራውን እዘዙ፣ እሳት ልቀቁበት ሰብሉን ጎተራው፣ ረዱት ግድ የለም አራሽ ገበሬው። ፈታዋን እናቷን ሙሽራ ቅጠፉ፣ አባወራው ይሙት ሲደርስ ከበራፉ። የሕፃናት ፍርሃት ሰቆቃ እሪታ፣ ካበለጸጋችሁ ከሰጣችሁ ደስታ፣ በጎሳ በነገድ ግድ የለም ከፋፍሉት፣ በረቀቀ ሴራ በስሜት አፋጁት። በሃይማኖት ብቅል ጥላቻን ጥመቁ፣ አተላውን ናጡት፣ ገፈቱን ነቅንቁ። አገር ይተራመስ የሞት ዶፍ አዝንቡ፣ በተንኮል መንድጉ፣ በክፋት አብቡ። የሂትለርን መጽሐፍ በሥራ ተርጉሙ፣ በፋሽስቱ ብልቃጥ መርዙንም ቀምሙ። የእግዚአብሔር ሕጉ ሰላምና ፍቅር፣ እናንተን ካስከፋ ሳይጀመር ይቅር። የዓለምን ክፋቱ ጎትታችሁ አምጡ፣ ከጭካኔ መሃል ጭካኔን ምረጡ ብሎ መረቃቸው። ይቅናችሁ ጨፍጭፉን እስክትቀበሉ የኋላ ድምሩን፣ ሞቱን አውጁበት በቀየው መንደሩ፣ የደም ዛሩ ይውጣ ለጠቋር ዘይጅሩ። ካበለጸጋችሁ ከሰጣችሁ ደስታ፣ የሕፃናት ለቅሶ የምስኪናን ዋይታ። ተጻፈ በይልማ ኃይሉ ሚያዝያ 6 2013 ዓመተ ምህረት።